የስኳር ህመም ማለት ለረዥም ጊዜ የቆየ በደም ውስጥ ያለ ከፍተኛ የስኳር መጠን ሲሆን ታይፕ 1 እና ታይፕ 2 ዲያቤትስ በመባል በሁለት ዋና ክፍሎች ይከፈላሉ። ታይፕ 1 ዲያቤትስ ወይም አይነት 1 የስኳር ህመም የምንለው ፓንክሪያስ ወይም ቆሽት የሚባለው ኦርጋን ኢንሱሊን የሚባለውን ሆርሞን በበቂ ሁኔታ ሳያመነጭ ሲቀር የሚፈጠር የስኳር ህመም ሲሆን፣ ታይፕ 2 ዲያቤትስ ወይም አይነት 2 የሚባለው የስኳር ህመም ደግሞ ኢንሱሊን የሚባለው ሆርሞን ከመነጨ በኋላ በሰውነታችን ውስጥ ያሉት ሴሎች ወይም ህዋሶች በተገቢ መንገድ ለዚህ ኢንሱሊን ለሚባለው ሆርሞን ምላሽ ባለመስጠታቸው ምክንያት የሚፈጠር የስኳር ህመም ነው። ይህንን ካልን ምን ምን አይነት ምልክቶች ይኖራሉ የስኳር ህመም ሲከሰት የሚለውን እናያለን። የተለመዱት ምልክቶች በተደጋጋሚ መሽናት፣ የረሃብ ስሜት መጨመርና የመጠማት ስሜት መጨመር ሲሆኑ፣ እንደዚሁም ከተለመዱት ምልክቶች በተጨማሪ የእይታ መደብዘዝ፣ ቆዳ ማሳከክ፣ ራስ ምታት፣ የድካም ስሜትና የሆነ ነገር ከቆረጠን በኋላ ያ ቁስለት ለመዳን ረዥም ጊዜ መውሰድን ያካትታል። ይህንን ካል ምክንያቶቹ ደግሞ ለታይፕ 1 ዲያቤቲስ ፋሚሊ ሂስትሪ ወይም በቤተሰብ ውስጥ የስኳር ታማሚ መኖር ካለ፣ እንደዚሁም ደግሞ ለታይፕ 2 ዲያቤቲስ ወይም ለአይነት 2 የስኳር ህመም ለምንለው ደግሞ ዋና የሚባሉት ከልክ ያለፈ የሰውነት ክብደት ሲደመር የአካል ብቃት እንቅስቃሴ አለማድረግ ናቸው። ይህንን ካል ወደ መፍትሄው ደግሞ ስንመጣ ለታይፕ 1 ዲያቤቲስ ወይም ለአይነት 1 የስኳር ህመም ኢንሱሊን ኢንጀክሽን ሲሆን፣ ይህም የሆነበት ምክንያት ኢንሱሊን በበቂ ሁኔታ ባለመመረቱ ምክንያት፣ ይህንን ተክቶ እንዲሰራ ደግሞ ኢንሱሊን በመርፌ መልክ መወጋት ያስፈልጋል ማለት ነው። ወደ ታይፕ 2 ዲያቤቲስ ስንመጣ ደግሞ እንደ መከላከያም እንደ መፍትሄም የሚጠቅሙን ጤናማ የሆነ አመጋገብ፣ መደበኛ የአካል ብቃት እንቅስቃሴ ማድረግ፣ የተስተካከለ የሰውነት ክብደት እንዲኖር ማድረግና ትንባሆ ወይም ቶባኮ አለማጨስን ያካትታል። እንደዚሁም ለታይፕ 2 ዲያቤቲስ ሜዲኬሽኖች አሉ ወይም መድኃኒቶች አሉ። እነሱም ኦራል አንቲ ዲያቤቲክ ሜዲኬሽንስ ይባላሉ፣ ልክ እንደ ሜትፎርሚን የመሳሰሉት ማለት ነው። እነሱም በመውሰድ በደም ውስጥ ያለውን የስኳር መጠን ማስተካከል ይቻላል ማለት ነው። በመጨረሻም የስኳር ህመምተኞች የደም ግፊት መጠናቸውን መቆጣጠር እና የእግራቸውና የአይናቸውን ጤንነት መጠበቅ ይኖርባቸዋል ማለት ነው። አመሰግናለሁ። ማዲያት ማለት የፊት ቆዳ ላይ የሚከሰት ጥቁር ወይም ቡናማ የሆነ ከለር ያለው የቆዳ ችግር ሲሆን ለማዲያት መከሰት እንደ ምክንያትነት ከሚጠቀሱት ውስጥ በዋናነት ለፀሐይ ብርሃን ተጋላጭ መሆን፣ ላይት ብራውን ስኪን ያላቸው ሰዎች አፍሪካ ውስጥና ኤዥያ ካንትሪ ውስጥ ያሉት፣ የሆርሞን ለውጥ ካለ፣ የሆርሞን ለውጥ ስንል ሴቶች እርግዝና ወቅት ላይ ካሉ፣ እንደዚሁም የእርግዝና መከላከያ እንክብሎችን ወይም መድኃኒቶችን የሚወስዱ ከሆነ፣ የወር አበባ ማየት ካቆሙ በኋላ ወይም ካረጡ በኋላ ሊከሰት ይችላል። እንደዚሁም የቆዳ ቁስለት ካለ ለማዲያት መከሰት እንደ ምክንያትነት ይጠቀሳሉ ማለት ነው። ይህንን ካል መፍትሄዎቹ ብዙ በቤት ውስጥ የሚደረጉ ተፈጥሮ የሆኑ መፍትሄዎች አሉ። ለእነሱ ተአማኝ የሆኑ ሳይቶችን ወይም የመረጃ ምንጮችን በማየት የሚመቻችሁን እንደ ቆዳችሁ አይነት መጠቀም ትችላላችሁ። ግን እንደ መድኃኒትነት የሚጠቅመው ግን እንደ መፍትሄ ሃይድሮኪኖን የሚባል ክሬም አለ። ያንን ክሬም አብዛኞቹ ደርማቶሎጂስት ወይም የቆዳ ስፔሻሊስቶች የመጀመሪያ መፍትሄ አድርገው ስለሚወስዱት እሱን ተቀብቶ ለውጥ የማይኖረው ከሆነ ተጨማሪ የሆነ ምርመራ ማድረግና ወደ ቆዳ ስፔሻሊስት ሂዶ መታየት ያስፈልጋል ማለት ነው። አመሰግናለሁ። ከንፈራችሁ እየደረቀና እየተሰነጣጠቀ ለተቸገራችሁ ሰዎች በቤት ውስጥ ማድረግ ያለባችሁን ቀላል መፍትሄዎች በዝርዝር እናያለን። በመጀመሪያ ጎድጓዳ ሳህን እናዘጋጃለን። በተዘጋጀው ጎድጓዳ ሳህን ውስጥ አንድ የሻይ ማንኪያ ማር፣ ግማሽ የሻይ ማንኪያ ስኳር እና አንድ የሻይ ማንኪያ የተነጠረ ቅቤ በአንድ ላይ በደንብ አድርገን ካዋሃድን በኋላ የተጎዳውን የከንፈር ክፍል ቁስለቱ እስኪጠፋ ድረስ በተደጋጋሚ እየቀባን ለውጡን ማየት ያስፈልጋል ማለት ነው። አመሰግናለሁ። የሳንባ ምች ከምልክቶቹ ስንጀምር ሳል፣ ድካም፣ ትኩሳት፣ የትንፋሽ ማጠርና ቶሎ ቶሎ መተንፈስ፣ አክታ፣ እንደዚሁም የደረት ህመም የመሳሰሉት ይገኙበታል። ለዚህ ለሳንባ ምች አጋላጭ ሁኔታዎች የሚባሉት ደግሞ ሲስቲክ ፋይብሮሲስ፣ ሲኦፒዲ፣ ሲክል ሴል ዲዚዝ፣ አስም፣ የስኳር ህመም፣ ሀርት ፌለር፣ ማጨስ እና በሽታን የመከላከል አቅም ደካማ መሆን ይጠቀሳሉ። ወደ መከላከያ መንገዶቹ ስንመጣ ደግሞ ይህንን የሳንባ ምች እንዳይከሰት እንደ መከላከያነት የሚጠቅም ክትባት አለ። እሱም መከተል፣ አለማጨስ፣ የፊት መሸፈኛ ወይም ፌስ ማስክ ማድረግ፣ የእጅ ንጽህናን መጠበቅ ከኢንፌክሽን ለመከላከል ሲባል፣ እንደዚሁም በቤት ውስጥ የሚኖር የአየር ብክለትን መቀነስ። ያም የሚሆነው ምግብ ለማብሰያነት እንጨት ወይም ኩበት የምንጠቀም ከሆነ ሌሎች የማብሰያ አማራጮችን በመጠቀም ማለት ነው።
የሳምባ ምችን በምን ምክንያት ሊከሰት ይችላል ስንል በዋናነት በባክቴሪያ፣ በቫይረስ እና እንደዚሁም ከጨጓራችን ወደ ሳምባችን ወይም በአፋችን አማካኝነት ወደ ሳምባችን ሳምባ ሊጎዱ የሚችሉ ነገሮች ሲገቡ ወይም አስፓይሬሽን የምንለው በእነዚህ ምክንያቶች ሊከሰት ይችላል። መፍትሄዎቹ ስንል ይህ የሳምባ ምች የተከሰተው በባክቴሪያ ምክንያት ከሆነ አንቲባዮቲክስ ወይም ጸረ ባክቴሪያ መድኃኒቶችን መውሰድ፣ በቫይረስ ምክንያት ደግሞ ከሆነ አንቲቫይራል ሜዲኬሽኖችን መውሰድ እና የታማሚ ሁኔታ እጅግ ከባድና ለመተንፈስ የሚቸገር ከሆነ ደግሞ ኦክሲጅን ቴራፒ ላይ ማድረግ ወይም ኦክሲጅን እንዲያገኝ ማድረግ አስፈላጊ ነው ማለት ነው። አመሰግናለሁ። የጨጓራ ቁስለት በሚኖርበት ጊዜ ምን ምን አይነት ምልክቶች ይኖራሉ የሚለውን እናያለን። የመጀመሪያው ከእምብርት በላይ የሆነ የሆድ ህመም፣ ማቅለሽለሽ፣ ማስመለስ፣ ሆድ መንፋት፣ የምግብ ፍላጎት መቀነስና ወደ ደረት አካባቢ የማቃጠል ስሜት ይኖራል። በቀጣይ ደግሞ ምክንያቶቹ ምን ምን ናቸው የሚለውን እናያለን። ዋና ምክንያቶቹ ሄሊኮባክተር ፓይሎሪ ወይም ኤች ፓይሎሪ የሚባል ኢንፌክሽን ካለና እንደዚሁም ነን ስቴሮይዳል አንቲኢንፍላማቶሪ ድረግስ የምንላቸውን የምንጠቀም ከሆነ እነሱም እንደ አይቡፕሮፌን፣ ኔፕሮክሰን፣ ዳይክሎፌናክ፣ እንደ ኢንዶሜታሲን እና ሃይዶዝ አስፕሪን የመሳሰሉትን ማለት ነው። ተጨማሪ ምክንያቶቹ ደግሞ አልኮል መጠጣት፣ የአንጀት ህመም ካለ ማጨስ፣ ኮኬን የሚባል እጽ መጠቀም፣ እንደዚሁም ከባድ የሆነ ህመምና የጨረር ህክምና የምናደርግ ከሆነ ለዚህ ለጨጓራ ህመም የመጋለጥ እድላችን ሰፊ ይሆናል ማለት ነው። መከላከያ መንገዶቹ ደግሞ በሽታውን አምጪ የሆኑትን ምክንያቶች ማስወገድ ሲሆን ይህ ህመም በአግባቡ ሳይታከም ከቀረ ደግሞ ምን አይነት ውስብስብ የሆነ የጤና ችግር እንደሚፈጠር እናያለን። እነሱም የጨጓራ መድማት፣ የጨጓራ መላጥ፣ ጨጓራ ላይ እባጭ መፈጠርና እንደዚሁም በቂ የሆነ የቀይ ደም ሴል አለመመረትን ያስከትላል። ይህንን ካል በተጨማሪ ደግሞ ጨጓራችን በሚያመን ጊዜ ከታች የተዘረዘሩትን የምግብና የመጠጥ አይነቶች መራቅ የጨጓራ ህመሙ እንዳይባባስ ያደርገናል ማለት ነው። እነሱም አሲድነት ካላቸው የምግብ አይነቶች እንደ ቲማቲምና የተወሰኑ የፍራፍሬ አይነቶች፣ ከአልኮል መጠጥና ከለስላሳ መጠጦች፣ ከሻይና ከቡና እንደዚሁም ከቸኮሌት፣ ቅባትነት ካላቸው ምግቦችና ከሚያቃጥሉ ምግቦች መራቅ አስፈላጊ ነው። በመጨረሻም ህመሙን ለማስታገስ ወተት፣ እርጎ፣ ኦሊቭ ኦይል፣ አፕል፣ ሀብሀብ እና ሙዝ የመሳሰሉትን መጠቀም ተመራጭ ነው። አመሰግናለሁ። ሄዴክ ወይም ራስ ምታት በየትኛውም የጭንቅላት ክፍል ላይ የሚኖር የህመም ስሜት ሲሆን ምክንያቶቹም በቂ የሆነ ፈሳሽ አለመውሰድ፣ ድካም፣ እንቅልፍ ማጣት፣ ጭንቀት፣ መድኃኒትን ከመጠን በላይ መጠቀም፣ በቫይረስ ምክንያት የሚመጡ ኢንፌክሽኖች፣ ከፍተኛ የሆነ ድምፅ ወይም ጫጫታ፣ የጭንቅላት ጉዳት ካለ በጣም ቀዝቃዛ የሆኑ ምግቦችና መጠጦችን በፍጥነት መመገብና መጠጣት፣ የተሳሳቱ የአይን መነጽሮችን መጠቀምና በጣም የሚያጣብቁ የጭንቅላት ልብሶችን መጠቀምና የመሳሰሉት ይገኙበታል። ስለ ምክንያቶቹ ይህንን ካልን ደግሞ መፍትሄዎቹ የህመም ማስታገሻ መድኃኒቶችን መውሰድ እንደ አስፕሪን፣ አይቡፕሮፊን እና ፓራስታሞል የመሳሰሉትን እንዲሁም በተጨማሪ ጨለማ በሆነ ክፍል ውስጥ እረፍት ማድረግን ያጠቃልላል። እነዚህን የመፍትሄ አማራጮች ተጠቅመን ህመሙ የማይታገስ ከሆነና እየጨመረ የሚመጣ ከሆነ ደግሞ ወደ ህክምና ተቋም ሂዶ መታየቱ አስፈላጊ ይሆናል ማለት ነው። አመሰግናለሁ።